ጤና ይስጥልኝ ተመልካቾቻችን፣ የዕለተ እሁድ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ቴዎድሮስ ታደሰ ነኝ። በቅድሚያም ክልላዊ ዜናዎች። ለአርሶ አደሩ ከምርጥ ዘር አቅርቦት ጋር ተያይዞ የሚታየውን ችግር ለመፍታት እየሰራ መሆኑን የሀሮሚያ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው የተለያዩ ምርጥ ዘር ላይ ጥናትና ምርምር እያካሄደ መሆኑንም ገልጿል። ምርምሩ ሲጠናቀቅ አርሶ አደሮቹ በማሳቸው ላይ በመሞከር የተሻለ ዘር እንዲያመርቱ ይረዳልም ተብሏል። ዘገባውን የደረሰን ባልደረባችን አፈንዲ ማመር ነው። ዝርዝሩ እንደሚከተለው ይቀርባል። የሀሮሚያ ዩኒቨርሲቲ የግብርና ዘርፉ ለማሳደግ ባለፉት 6 አስርተ ዓመታት በዘርፉ የተለያዩ ጥናትና ምርምር እያካሄደ በርካታ ስራዎችን መስራቱ ይታወቃል። ዩኒቨርሲቲው የተለያዩ ጥናትና ምርምር በሚያደርጉበት ወቅት ከአርሶ አደሩ ጋር በመተባበር በማሳቸው ላይ የሙከራ ስራ በመስራት አርሶ አደሮቹ የሚመቻቸውን ዘር ራሳቸው መምረጥ እንዲችሉ እያደረገ ይገኛል። ዩኒቨርሲቲው ይህን ስራ የሚሰራው ከአይኤስኤስዲ ጋር በመሆን ነው። በዚህ መሰረት የዝናብ እጥረትና በሽታ መቋቋም የሚችሉ ምርጥ ዘሮችን በማባዛት ለአርሶ አደሩ እንደሚያከፋፍል ተነግሯል። ዩኒቨርሲቲው በዘርፉ እያካሄደ ያለውን ስራ ከጥቅምት 8 እስከ 10 ለተለያዩ አካላት እያስጎበኘ ይገኛል። በዚህም 10 የተለያዩ የእህል አይነቶች ላይ ምርምር እየተካሄደ መሆኑንና በምስራቅና ምዕራብ ሐረርጌ ዞኖች ለ3000 አርሶ አደሮች የተከፋፈለ ሲሆን በኩርፋ ጨሌና ግራዋ የተሰራውም ስራ ተጎብኝቷል። በረነሞ ሚልአንኩ ነው የገፋ ጫፍ ኔምቦ ተወለፋ መይሩ መሌሮ በልአርከነጁ ዘንድሮ ከተዘራ በኋላ አንዴ ነው የዘነበው። የአካባቢው ዘርም ኋላ ቀርቷል። ይህ ደግሞ እንደምታዩት ነው። እስካሁን በዝናብ እጥረት አካባቢው ማድረግ አልቻለም። ዩኒቨርሲቲው ከመጣ በኋላ አንደኛው የተሻለ እየሆነ ይገኛል። በተካሄደውም ጉብኝት ለቀጣይ ስራ ግብዓት የሚሆናቸውን ሀሳብ ማግኘታቸውን ገልጿል። የኩርፋ ጨሌ ወረዳ ጅሩ ገመቹ ቀበሌ አርሶ አደሮች የስንዴ ምርጥ ዘር በመዝራት ጥሩ ውጤት ማግኘታቸውን ተናግረዋል። በዩኒቨርሲቲው ተመራማሪና የአይኤስኤስዲ ፕሮጀክት አስተባባሪ የሆኑት አቶ ደንዳ ገለታ በሚሰራው ምርምር አርሶ አደሮቹ የአካባቢያቸውን ነባራዊ ሁኔታ ባገናዘበ መልኩ ለአካባቢያቸው ተስማሚ የሆኑ ዘሮችን እንዲመርጡ እድል ይፈጥራል ብለዋል። ለአርሶ አደሩ ስንሰጥ አርሶ አደሩም ኤቢሲ በማለት ጎን ለጎን ይዘረዋል። ሶስቱ ዘሮችም በሽታውን ከመከል አንጻር ዝናብ እጥረትንም መቋቋም እና በመሳሰሉት ላይም የተሻለ ነው። አርሶ አደሩም ይመርጠዋል። በሌላ በኩል የተለያዩ የአፕል ምርት ዘሮች ላይም ዩኒቨርሲቲው ብዙ ስራ እየሰራ መሆኑንና እስከ 1900 አርሶ አደሮችን በሶስት ዓመታት ውስጥ በዘርፉ ተጠቃሚ ማድረጉን የሀሮሚያ ዩኒቨርሲቲ ግራዋ ጥናትና ምርምር ማዕከል ስራ አስኪያጅ አቶ ኢብራሂም ገልጿል። ዩኒቨርሲቲው በዘርፉ ብዙ ስራዎች እየሰራ ቢሆንም አርሶ አደሮቹ በተጨማሪ የተለያዩ የእንስሳት ዝርያዎችንና የከርሰ ምድር ውሃ ጠቋሚ ማሽን እንዲሰጣቸው ጠይቀዋል። ዩኒቨርሲቲው ለአርሶ አደሮች ጥያቄና ምላሽ በመስጠት የሚሰራ መሆኑንም አስረድቷል። ከከብት እርባታ ጋር ተያይዞ ለተነሱ ጥያቄዎችን እንደተመለሱ ቁጠሩት። በሚቀጥለው ሳምንት ጀምሮ ለአርሶ አደሩ እናቀርባለን። ሌሎች ጥያቄዎችንም በማቅረብ የሚመልሱም እንመልሳቸዋለን። በተያያዘ ዜና የሀሮሚያ ዩኒቨርሲቲ በቀርሳና ሜታ ወረዳዎች እየሰራ ያለውን ስራ አስጎብኝቷል። በጉብኝቱ ላይም የቦሎቄ፣ ስንዴ፣ ድንችና ሌሎች የምርምር ውጤቶች ያሉበትን ደረጃ አሳይቷል። ዘገባውን ያደረሰን ባልደረባችን አፈንዲ ማምር ነው። ተጨማሪውን አዳነ ታደሰ እንደሚከተለው ያቀርበዋል። በቀርሳና ሜታ ወረዳ ከ200 በላይ የሆኑ አርሶ አደሮች ጋር በመሆን የተለያዩ ስራዎች እየሰራ ሲሆን አርሶ አደሮቹ የተለያዩ ዘሮችን እንዲዘሩ በማድረግ ከዛ ውስጥ ውጤታማ የሆኑትን ራሳቸው መርጠው እንዲጠቀሙ እየተደረገ ነው። በቀርሳ ወረዳ ወተር ሀጂ ፈጂ ህብረት ማህበር ምርጥ ዘር እያባዛ ለአርሶ አደሮች የሚያከፋፍል ነው። በዚህም መሰረት ቀደም ሲል በአካባቢው የነበረ ቱሉማ የተባለ የድንች ዘር በክረምት ወቅት በሽታን የሚቋቋም አቅሙ የዩኒቨርሲቲው በምርምር ካገኘው ጋር ሲነጻጸር አነስተኛ መሆኑ ተገልጿል። ተጃጅሊ ወሉመቂጣ ጎዳሜፍ ታሁኒስ ወሉመቂጣ አዲኒስ ጉራችኒስ እኩል እንክብካቤ ተደርጎላቸው በክረምቱ ጊዜ የአካባቢው ዘር በሽታ መቋቋም ባለመቻሉ ምርት አልተጠም። ዩኒቨርሲቲው ከመጣ በኋላ አንዱ በተሻለ መልኩ ምርት ሰጥቷል። ቱሉማ ድንች ደግሞ በበጋ ወቅት የተሻለ ምርት የሚሰጥ ነው አሉ። የሮ ገና በበጋ ጊዜ ወቅት ደግሞ የአካባቢው ዘር የተሻለ ምርት የሚሰጥ መሆኑንም አረጋግጠናል። ይህ ደግሞ በዓመት 2 ጊዜና ከዛ በላይ ለማምረት የሚያስችላቸው መሆኑ ተገልጿል። ዩኒቨርሲቲው አሁን እየሰራውን ስራ በመገምገም በቀጣይ የተሻለ ስራ ለመስራት እየተንቀሳቀሰ እንደሆነ ተገልጿል። ዩኒቨርሲቲው የሰራቸውን ምርምሮችና ያፈለቃቸውን ቴክኖሎጂዎች ከአርሶ አደሮቹ ጋር ለመምከር ነው። የአርሶ አደሮቹ ፍላጎት ምን ይመስላል፣ የእኛ ስራስ ምን ይመስላል የሚለውን ከአርሶ አደሮቻችን ጋራ የእነሱን ፍላጎት ያማከለ ነው ወይስ ያማከለ አይደለም የሚለውን በጋራ አርሶ አደሮቹም መጥተው በጋራ የምንወያዩበት ነው። የተለያዩ ምርምር ባለሙያዎች በቀጣይ ጥሩ ስራ ለመስራት ግብዓት እንዳገኙም ገልጸዋል።
ተመልካቾቻችን ለዕለቱ ያዝናቸው ዜናዎች የተከታተላችኋቸውን ይመስሉ ነበረ። ከቀሪ ሐረሪ ቴሌቪዥን መሰናዶች ጋር መልካም ቆይታ እንዲሆንላችሁ ተመኘው። ቸር ጊዜ።